በዘንድሮ ክረምት ለሚካሄደው አረንጓዴ አሻራ መርሃ ግብር ቅድመ ዝግጅት መጠናቀቁን የባቢሌ ወረዳ ግብርና እና ተፈጥሮ ሀብት ልማት ቢሮ ሪፖርተር ገለጸ። በወረዳው በክረምቱ 18 ሚሊዮን ችግኞች ይተከላሉ ተብሏል። ሄኖክ ዘነበ ተጨማሪ ዝርዝሩን ይዞታል። በቅድመ ዝግጅት ያፈረና ውሃ ስራውን 100 ከመቶ አጠናቀናል የሚሉት የጽህፈት ቤቱ ምክትል ኃላፊ አቶ ጫላጣ በዚህም የህብረተሰቡን ቁርጠኝነት ከፍተኛ እንደነበር ገልጸዋል። ዘንድሮ የሚተከሉ ችግኞች የአካባቢውን ቆላማ አየር ንብረት ተስማሚ የሚሆኑ ናቸው የሚሉት አቶ ጫላ ለከብት መኖነት የሚያገለግሉ እጽዋቶችን ጨምሮ ለምግብነት የሚያገለግሉ ፍራፍሬዎችን በስፋት እየተዘጋጁ እንደሆነም ጠቁመዋል። በወረዳው ሊተከሉ ከታቀዱ 18 ሚሊዮን ችግኞችም እስካሁን 14 ሚሊዮን ያህሉ ዝግጁ መሆናቸውን አቶ ጫላ ከሐራሪ ብዙሃን መገናኛ ኤጀንሲ ጋር በነበራቸው ቆይታ ተናግረዋል። ይህም 79 በመቶ መሆኑን የጠቀሱት አቶ ጫላ ጣሃ ይህም በመንግስት የችግኝ ጣቢያዎች በመንግስት ኤፍቲሲዎች እና በሞዴል አርሶ አደሮች መሬት ላይ መዘጋጀቱን ነው የገለጹት። ቀሪውን 4 ሚሊዮን ችግኞችን በአጭር ጊዜ ውስጥ አጠናቀን በወቅቱ እንዲደርሱ እናደርጋለንም ብለዋል። ለዚህም የአረንጓዴ አሻራ መርሃ ግብር ባለፈው አመት እንደወረዳ 442 ሄክታር መሬት ላይ ችግኞችን መትከላቸውን የጠቆሙት አቶ ጫላ ጣሃ ከተተከሉት ውስጥ 70 በመቶ ያህሉ መስደቃቸውን የተናገሩት 40 በመቶ ያህሉ እንዲጸድቅ የዘንድሮ የበጋ ወቅት መርዘሙ እንቅፋት መሆኑንም አክለዋል። በዘንድሮ አረንጓዴ አሻራ መርሃ ግብርን ለስራ ዕድል ፈጣሪነትም ለማዋል ከአፈርና ከውሃ ጥበቃ ስራው እስከ ችግኝ አቅርቦቱ ድረስ እያንዳንዳቸው ከ300 እስከ 400 አካላት ያሉት 7 ማህበራትን አቋቁመን ከባንክ ጋር አስተሳስረናል ብለዋል። ከሐራሪ ክልል ቴሌቪዥን ለለቱ የነበሩን ዜናዎችን እኔ መስሉ ነበር። ዜናዎቹ ወደ እናንተ ማድረስ ምስጋናው ኃይሉ አብሪያችሁ ቆይታ አርጋለሁ። ከቀሪዎቹ የሐራሪ ቴሌቪዥን ፕሮግራሞች ጋር ሰናይ እሁድን ተመኘውላችሁ።